አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ለታው ዜናችን እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ አዲስ የብሔራዊ ደህንነት ውሳኔ ማሳለፋቸውን በይፋዊ ማብራሪያ ትስስር ገጻቸው ላይ አስተውቀዋል። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶጋን ኢትዮጵያና ሱዳን በድንበር ውዝግብ ዙሪያ የገቡበትን ችግር ለመፍታት ያቀረቡትን የሽምግልና ምክረ ሐሳብ ተቀበላሉ ማለቷ ተሰምቷል። የጤና ሚኒስትሩ ዶክተር ሊያ ታደሰ ህወሓት በአማራና አፋር ክልሎች ያወደማቸውን የጤና መሰረተ ልማቶችን በተመለከተ በሰፊው ሪፖርት አቀረበዋል። መስከረም 20 ለሚከናወነው ምርጫ ዝግጅት መደረጉን የብሔራዊ ምርጫ ቦርድ አስተውቀዋል። እነዚህ የለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘን በእያላችሁበት ስናይ ጊዜ ወደ ቀዳሚው ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድ አዲስ የብሔራዊ ደህንነት ውሳኔ ማሳለፋቸውን ይፋ አድርገዋል። የብሔራዊ ደህንነት ምክር ቤት በወቅታዊ የሰላምና የጸጥታ ጉዳይ ዙሪያ ግምገማ እንዳካሄደ ነው ጠቅላይ ሚኒስትሩ የገለጹት። ብሔራዊ ደህንነት ምክር ቤት በመላ ኢትዮጵያ የሚታየውን የሰላምና ጸጥታ ጉዳይ አስመልክቶ ግምገማ እንዳካሄደ የጠቀሱት ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ ባሰፈሩት መልእክት በስብሰባው ላይ የሀገሪቱን የጸጥታና ደህንነት ሊያስጠብቁ የሚችሉ ቀጣይ ተግባራት እንዲከናወኑ ውሳኔ ስለማሳለፋቸው ነው ያረጋገጡት። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶጋን ኢትዮጵያና ሱዳን በድንበር ውዝግብ ዙሪያ ለገቡበት ችግር ያቀረቡትን የሽምግልና ምክረ ሐሳብ ሱዳን ተቀበለዋል ማለቷ ተሰምቷል። ይህ የሱዳን ድንበር ውዝግብ ለመፍታት ቱርክ ያቀረበችውን ጥያቄ ነው ሱዳን መቀበሏን በይፋ የገለጸችው። የሀገሪቱ የውጭ ጉዳይ ሚኒስትር መርየም አልሳዲቅ አልመህዲ የቱርክን ላደራደራቸው ጥያቄ ሱዳን መቀበሏን ይፋ ያደረጉ የካርቱም ባለስልጣን ናቸው። የውጭ ጉዳይ ሚኒስትሩ እንዳሳወቁት የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱል ፈታል ቡርሃን ባለፈው ወር ወደ ቱርክ በተጓዙበት ጊዜ ከኢትዮጵያ ጋር የተፈጠረውን ድንበር አለመግባባት ለመፍታት ከቱርክ ባለስልጣናት የቀረበውን የማደራደር ጥያቄ መቀበላቸውን ገልጸዋል። በኢትዮጵያ በኩል በጉዳዩ ላይ እስካሁን የተሰጠ ማብራሪያ ለመኖሩን የገለጹት የውጭ ጉዳይ ሚኒስትሩ የቱርክን ጥያቄ ተቀብላለች የሚል ተስፋ እንዳላቸው አልጀዚራ ዘግቧል። ዶክተር ሊያ ታደሰ ህወሓት በአማራና አፋር ክልሎች ጉዳት ያደረሰባቸውን የጤና ተቋማት አስመልክቶ ሪፖርት አቅርበዋል። እነዚህን የጤና ተቋማት ወደ አገልግሎት እንዲመለሱ እየተደረገ ያለውን ጥረት በተመለከተም ዶክተር ሊያ በሪፖርታቸው ጠቁመዋል። እንደ ዶክተር ሊያ ታደሰ ገለጻ በጥፋት ቡድኑ በርካታ ወገኖች የተፈናቀለ መሆኑን፣ በበርካታ የጤና መሰረተ ልማቶች ላይም ጉዳት መድረሱን አስታውቀዋል። ዶክተር ሊያ በመግለጫቸው እንደሚሉት እስካሁን ቀላል የማይባል ተቋማት ዝርፊያና ውድመት የደረሰባቸው ሲሆን በርካታ የጤና ባለሙያዎችም ስራቸውን ለማቋረጥና ለመፈናቀል ተገደዋል። በተያያዘም የድንገተኛ ሕክምና አገልግሎት ሲሰጡ የነበረው አምቡላንሶች ላይም ዘረፋና ጉዳት ከመድረሱ ባሻገር ከአገልግሎት ውጪ እንዲሆን መደረጉንም ዶክተር ሊያ አክለዋል። በአጠቃላይ እስካሁን በአማራና አፋር ክልሎች በግጭቱ 21 ሆስፒታሎች፣ 287 ጤና ጣቢያዎችና 1200 ጤና ኬላዎች በድምሩ 1508 ጤና ተቋማት ላይ ዘረፋ የተፈጸመባቸውና ጉዳት የደረሰባቸው መሆኑን አገልግሎት ማቋረጣቸውን ዶክተር ሊያ ታደሰ አስተውቀዋል። የጤና ሚኒስቴር ከተጠሪ ተቋማት ከክልል ጤና ቢሮዎችና ከአጋር ድርጅቶች ጋር በመተባበርና በመቀናጀት የድንገተኛ ጤና አደጋ ምላሽ መስጠት በሚያስችል መልኩ ድጋፎችን እያደረገ መሆኑ የተጠቀሰ ሲሆን በአገር አቀፍ ደረጃ ከብሔራዊ የአስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ ጋር ሰብአዊ ድጋፉን በቅንጅት እየሰራ መሆኑን ዶክተር ሊያ ታደሰ በሪፖርታቸው ገልጸዋል። ለተፈናቃዮች የጤና ድጋፍ መሰረታዊ የጤና አገልግሎት ተደራሽ ከማድረግ ጋር ተያይዘው እስካሁን በአማራ ክልል ብቻ 1,837,642 ሰዎች የተፈናቀሉ ሲሆን ከነዚህ ውስጥም ወደ 256,070 የሚሆኑት እድሜያቸው ከአምስት ዓመት በታች የሆኑና 71,641 የሚሆኑት ደግሞ ነፍሰ ጡርና ጡት የሚያጠቡ ናቸው። በአፋር ክልልም በተመሳሳይ ወደ 112,158 ሰዎች ተፈናቅለዋል። ከምግብ እጥረት ጋር ተያይዘው ችግር ያለባቸውን ከአምስት ዓመት በታች የሆኑ ህጻናትን በሁሉም ክልሎች እንደ ችግራቸው ደረጃ ልየታ ተደርጎ 1,111 የሚሆኑ ከፍተኛ አጣዳፊ የምግብ እጥረት ያለባቸው ህጻናት በተመላላሽ የምግብ ሕክምና እንዲያገኙ እየተደረገ መሆኑን ነው የገለጹት። መስከረም 20 ለሚከናወነው ምርጫ ዝግጅት መደረጉን ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ የዝግጅት ሂደቱን በተመለከተ ያለውን ሂደት ለጋዜጠኞች መግለጫ ሰጥተዋል። በተራዘመው ሁለተኛ ምርጫ 7.6 ሚሊዮን ህዝብ እንደሚሳተፍበት የገለጹት የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ምርጫው ለማከናወን ቦርዱ አስፈላጊውን ዝግጅት ማድረጉን ገልጸዋል። ይህንን ምርጫ ለማካሄድ 30 ሺህ የሚጠጉ ምርጫ አስፈጻሚዎች መዘጋጀታቸውንም ተናግረዋል። በደቡብ ሶማሌና ሀረሪ ክልሎች መስከረም 20 በሚደረገው ምርጫ 47 ለክልል ምክር ቤት፣ 105 ደግሞ ለህዝብ ተወካዮች ምክር ቤት የተዘጋጀ ምርጫ ክልሎች መኖራቸውንም አማካሪዋ ተናግረዋል። 22 የፖለቲካ ፓርቲዎች የሚሳተፉ ሲሆን 1236 እጩዎች በምርጫው መቅረባቸውም ተገልጸዋል። የደቡብ ምዕራብ ህዝቦች ህዝብ ውሳኔን በተያዘለት ቀን መስከረም 20 አብረው የሚከናወን መሆኑ ነው በመግለጫው ወይዘሪት ሶሊያና ሽመልስ የገለጹት።
በኮማንደር አትሌት ደራርቱ ቱሉ የሚሰየመው የአደባባይ ፊታችን እሁድ እንደሚመረቅ የአዲስ አበባ አትሌቲክስ ፌዴሬሽንና የለሚ ኩራ ክፍለ ከተማ አስታውቋል። የአዲስ አበባ አትሌቲክስ ፌዴሬሽንና የክፍለ ከተማ አመራሮች በጋራ በሰጡት መግለጫ በአፍሪካ የመጀመሪያ ጥቁር አፍሪካ ሴት የኦሎምፒክ ባለድል በመሆን የበረካታ አትሌቶች የጀግንነት ምሳሌ ለሆነችው ኮሎኔል ደራርቱ ቱሉ አደባባይ መሰየመው እንደሚያስደስታቸው ገልጸዋል። የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ኤልያስ መሐመድ በጀግናው አትሌት ስም በክፍለ ከተማችን አደባባይ በመሰየመው እንኮራለን ብለዋል። እንደ ኮሎኔል አትሌት ደራርቱ ቱሉ አይነት ዓለም አቀፍ ጀግኖችን ማክበር ሌሎች ጀግኖችንም ለማፍራት ያግዛል ብለዋል። በመሆኑም በጀግናው አትሌት ደራርቱ ቱሉ ስም የተሰየመውና አያታከብ የሚገኘው የስፍራ የፊታችን እሁድ በይፋ ይመረቃል ነው የተባለው። ኮሎኔል አትሌት ደራርቱ ቱሉ በፈረንጆቹ አቆጣጠር 1992 የባርሴሎና ኦሎምፒክን በ10000 ሜትር የወርቅ ሜዳሊያ በማምጣት ለሴት ጥቁር አፍሪካን ፈርቀዳጅ አትሌት ነበረች። በሲድኒ ኦሎምፒክም ለኢትዮጵያ ወርቅ አሸልማለች። ከዚህ ባለፈ በርካታ ድሎችን በማስመዝገብም ስሟ በዓለም አደባባይ ከፍ ብሎ ይጠራል። ፍልቅልቁ አትሌት ኮማንደር ደራርቱ ቱሉ በዚህ ወቅት የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነት እየመራች እንደምትገኝም ይታወቃል። መላከ መንክር መምህር ግርማውን ደሞ የወንጌል ተማሪዎች ለተፈናቀሉ ወገኖች ከ2 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል። መምህር ግርማውን ደሞ በ21ኛው ክፍለ ዘመን ስልጣኔ በሚያዛበት ወቅት ጭካኔ የበዛበት ግፍና መፈናቀል በማድረስ በዚህ ወቅት ህዋት አርሶ ያበላውን አራሹን ትውልድ በመግደልና እናቶች ህጻናትና አቅመ ደካሞች እንዳይጦር በማድረግ እንደዚሁም ወጣቱን ትውልድ ሀገር እንዳይረከብ ጭካኔ የበዛበት ጭፍጨፋና ከመኖሪያ ቀያቸው የማፈናቀል ተግባር እየፈጸመ ነው ብለዋል። እነዚህ የተፈናቀሉ ወገኖች እንደራቡና እንደታረሱ ለደነታቸውና ለጤናቸው ስንል ድጋፍ አድርገናል ብለዋል። መምሩ የተፈናቀሉ ወገኖችን ማይማናታዊ ትምርት አስተምረዋል። አርቲስት ደሳለኛንም በመምር ግርማውን ደሞ በመላው ዓለም መልካምነትና በጎነትን ካስተማራቸው የምነት ልጆቻቸው ያሰባሰቡን ከ2 ሚሊዮን ብር በላይ ግምት ያላቸው 500 ፍራሽና 300 ኩንታል ዱቄትን በሁሉም ጣቢያዎች ድጋፍ እያደረግን ነው ብለዋል። የተወደዳችሁ የሸገርታ ምስ ቤተሰቦች ለ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።